ሰላም ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በሌላ ቪዲዮ ተመልሻለሁ። የዛሬው ቪዲዮ እንግዲህ ጧት ላይ ፊቴን እንዴት አርጌ እንደምንከባከበው በተለይ ደግሞ በረፍት ቀኔ እንዴት እንደምንከባከብ አሳያችኋለሁ። በጣም ቆንጆ ነው፣ ቀላል ነው፣ እናንተም እንድትጠቀሙት መክራችኋለሁ። አሁን ወደ አሰራሩ እንሄዳለን። መልካም ቆይታ። የመጀመሪያ ስራ የሚሆነው እንግዲህ ጥርሴ መቦረሽ ነው ማለት ነው። በጣም የምወደው የኮልጌት አይነት ነው። እንትን ዲስክሪፕሽን ላይ አስቀምጥላችኋለሁ። በጣም ቆንጆ ነው፣ ጥርስ በደንብ ያነጻል እና በዚህ እንግዲህ ሁል ጊዜ ጠዋት ላይ የመጀመሪያ ስራዬ ጥርሴ መቦረሽ ነው። ከዛ በኋላ እንግዲህ ሌሎቹን ነገሮች ማድረግ ጀምራለሁ ማለት ነው። ከዛም እንግዲህ ፊቴን በደንብ አድርጌ በክሊንዘር አጸደዋለሁ ማለት ነው። ይህን ክሊንዘርም አስቀምጥላችኋለሁ ዲስክሪፕሽን ላይ። በጣም የምወደው ነው። ፊቴን በጣም ክሊን ያደርግልኛል፣ በጣም ያለሰልሳል ቆዳም እና ይህንን በደንብ ፊቴ ላይ እየቀባሁኝ አጸደዋለሁኝ። እንዲሁም ደግሞ አንገቴንም በደንብ አጸደዋለሁ ማለት ነው። ሁልጊዜ ፊታችንን የምናደርገው ነገር በሙሉ አንገታችንም ላይ ማድረግ መርሳት የለብንም። በጣም ቆንጆ ነው። እንደዚህ እያደረኩኝ አጸደዋለሁ። ይህንን ሳደርግ የሞተ ቆዳ እንዲሁም ቆሻሻ በደንብ እንዲወገድልኝ ይረዳኛል ማለት ነው። በደንብ አድርጌ ለብ ባለ ውሃ ፊቴን ከተለቀለኩ በኋላ እንግዲህ ለከንፈሬ ስክራብ ሰራለሁኝ። ከንፈራችን እንግዲህ ብዙ ጊዜ በተለይ ደግሞ ጠዋት ላይ ስንነሳ ድርቅ ሊልብን ይችላል፣ እንዲሁም ደግሞ የተለያዩ ሰዓት ላይም ሊደርቅብን ይችላል። ስለዚህ ይሄ ውህድ እንግዲህ በጣም መድኃኒት ነው ብዬ አስባለሁኝ። በጣም ቆንጆ ነው። እንዲሁም ደግሞ በቤታችን የሚገኝ ነገር ነው። ስኳር፣ ማርና እንዲሁም ደግሞ የኮኮናት ኦይል ነው የምጠቀመው። በጣም በቀላሉ ሰርተን እንዲሁም ደግሞ ማስቀመጥ እንችላለን። ግዴታ ፍሪጅ ማስቀመጥ የለብንም። እዚሁ ባኞ ቤታችን ቁጭ አድርገን በምንታጠብበት ጊዜ በደንብ ስክራብ ለማድረግ ይጠቅመናል ማለት ነው። አትሊስት ለ4-5 ቀን ብናስቀምጠው ምንም ሳይሆን መቀመጥ የሚችል ነገር ነው ማለት ነው። ስለዚህ ሁሉን ነገር ካዘጋጀው በኋላ እንደዚህ አድርጌ ከንፈሬን ስክራብ አድርገዋለሁ ማለት ነው። ወዲያው ከንፈሬ ሲለሰልስ ይሰማኛል፣ እንዲሁም ደግሞ የደረቁ ቆዳዎች ግፍፍ እያሉ ይነሳሉ ማለት ነው። በጣም ቆንጆ ነው። ሞክሩት። እንዲህ እየደረቀባችሁ የሚያስቸግራችሁ ከሆነ እንድትሞክሩት መክራችኋለሁ። ለብ ባለ ውሃ ከተለቀለኩት በኋላ እንግዲህ ለፊቴም ደግሞ ስክራብ አዘጋጃለሁ ማለት ነው። ለፊቴ የምጠቀመው ስክራብ ማርና ስኳር ነው። እንግዲህ ማር በጣም ብዙ ጥቅሞች እንዳሉት መቼም ታውቃላችሁ ብዬ ገምታለሁኝ። ከድሮ ጀምሮ ለመድኃኒትነት አባቶቻችን፣ እናቶቻችን የሚጠቀሙት ነገር ነው። ቆዳችን ቶሎ እንዳያረጅ እንዲሁም ደግሞ ሃይድሬትድ ሆኖ እንዲቆይ ይረዳናል ማለት ነው። እንዲሁም ደግሞ ከስኳሩ ጋር ሲሆን በደንብ ጥሩ ስክራብ ይሆናል ማለት ነው። ስለዚህ በጣም ቆንጆ ነው፣ ተጠቀሙት፣ ትወዱታላችሁ። እኔ በደንብ አድርጌ ፊቴም ከቀባሁት በኋላ እንግዲህ ከዚህ በኋላ ነው ሻወር የምገባው ማለት ነው። ይህንን ሳደርግ እንግዲህ በሙቅ ውሃ በምንታጠብበት ጊዜ ቆዳችን ቀዳዳዎቹ ይከፈታሉ ማለት ነው። ስለዚህ ከማሩ የማገኘውን ንጥረ ነገር በደንብ አብዞርብ እንዲያደርግልኝና ፊቴን በደንብ እንዲያለሰልሰው ይረዳኛል። እናንተም እንዲህ እንድታረጉ መክራችኋለሁ። ሌላው እንግዲህ ገላይን ለመታጠብ በጣም ምርጫዬ የማደርገው ብዙ ጊዜም የተጠቀምኩት ዶቭ ነው። በጣም ትወዱታላችሁ። ሴንስቲቭ ስኪን የሚል የዶቭ ሳሙና አለ። በጣም ቆንጆ ነው። ሰውነት ያለሰልሳል እና በሳሙናው ምክንያት ያን ያህል ቆዳችን አይደርቅብንም ማለት ነው። እንግዲህ ከሻወር ከወጣ በኋላ እንግዲህ ፊቴን በደንብ አድርጌ በፊት ሳሙና ክሊኒክ በሚባል የፊት ሳሙና ፊቴን በደንብ አድርጌ ይታጠበዋለሁ
ማለት ነው። አሁን በደንብ ለስልሷል፣ ቆሻሻን በደንብ ወጥቷል። እንዲሁም ስታጠበው በጣም በቀላሉ ቆሻሻዎች ይወጡልኛል ማለት ነው። እንደምታዩት ፊቴን እንዴት በጣም ቆንጆ አድርጎ ጥርት አድርጎታል ማለት ነው። የማሩን እንግዲህ ጣፋጭ ከንፈሬ ላይም ስላገኘሁት ትንሽ ላስላስ እያደረኩ ነው። እንግዲህ አሁን ደግሞ ቫይታሚን ኢ ይቀባዋለሁ ማለት ነው። ቫይታሚን ኢው በደንብ ሞይስቸራይዝ እንዳደርገው ይረዳኛል ማለት ነው ፊቴን። ከዛ በኋላ እንግዲህ ፊቴን በደንብ አድርጌ ማሳጅ አድርገዋለሁ ማለት ነው። እንግዲህ ይሄ ማሳጅ እንግዲህ የመጣው ከድሮ ጀምሮ የቻይና ሰዎች ሴቶች በጣም ይጠቀሙታል። እነሱ የሚጠቀሙት በባህላዊ ቀንድ የተዘጋጀ ያላቸው ፊታቸውን ማሳጅ በማድረግ እንደዚህ ውበታቸውን ይጠብቃሉ ማለት ነው። ይሄ እንግዲህ የሚረዳን ፊታችን ያማረ እንትን እንዲኖረው ደም ግባት ነው የሚባለው በእኛ አባባል። እንግዲህ ደም ግባታችን ቆንጆ እንዲሆን ይሄ የመዥጎርጎር ነገር እንዳይመጣብን ይረዳናል። እንዲሁም ደግሞ የደም ዝውውራችን ጥሩ እንዲሆን ያደርጋል። እርጅናን ያዘገያል። ቆዳችን ቶሎ እንዳይሸበሸብ ያደርጋልና በጣም ቆንጆ ነው። ሞክሩት፣ በጣም ትወዱታላችሁ። በተለይ ደግሞ እድሜያችሁ ከ30 ዓመት በላይ ለሆነ ሴት በጣም ይመከራልና እንድትጠቀሙት መክራችኋለሁ። አትሊስት በሳምንት አንድ ቀን እንደዚህ በሙቅ ውሃ ውስጥ ማንኪያዎቹን በመዘፍዘፍ አውጥታችሁ ቅባት ካረጋችሁ በኋላ ቆዳችሁን በደንብ አርጋችሁ እንደዚህ ማሳጅ ማድረጉ በጣም ቆንጆ ነው። መስላችሁ በደንብ ሲፍታታ ታዩታል፣ ይሰማችኋል። በጣም ሪላክስ የሚያደርግ ስሜት አለው። በጣም ትወዱታላችሁ። ኢቨን ራስ ምታት በጣም ብዙ ጊዜ የሚያጠቃችሁ ከሆነ እንዲሁም ደግሞ በጣም ጭንቀት፣ ስትረስ የምትሆኑበት ጊዜ ይህንን በደንብ አድርጋችሁ ፊታችሁን ማሳጅ እያረጋችሁ ሞክሩት፣ ትወዱታላችሁ። በጣም ቆንጆ ነው። እንግዲህ እንደዚህ አድርጌ ከጨረስኩ በኋላ ለብ ባለ ውሃ እታጠብና በቀዝቃዛ ውሃ ፊቴን እለቀለቃለሁ ማለት ነው። እንግዲህ ከዛ በኋላ ኦሌ ነው የምጠቀመው ለፊቴ ቅባት። ኦሌ በጣም ለብዙ ጊዜ ተጠቅሜዋለሁ። በጣም ቆንጆ ነው። ሃይድሬት ያደርጋል። ቆዳችን ያን ያህል ቅባት እንደተቀባን አይሰማንም። በጣም ቆንጆ የፊት ሞይስቸራይዚንግ ክሬም ነው እና በጣም ቆንጆ ነው። ተጠቀሙት። ሊንኩን ካገኘው ትፈልግ ያደርግላችኋለሁ። እንደዚህ አድርጌ በደንብ ፊቴን ከአዳረስኩ በኋላ አንገቴንም በደንብ ቀባዋለሁ። እንዳያችሁኝ እጄንም ቀባዋለሁ ማለት ነው። እጃችንን ብዙ ጊዜ ስለምንረሳው እንደዚህ በምናገኝበት ጊዜ ቅባትም መቀባት አትርሱ ማለት ነው። እንግዲህ ኩል በትንሹ አድርጌ ፊቴን ጭር እንዳይልብኝ አይኔን በትንሹ እኳለዋለሁ ማለት ነው። እንዲሁም ሊፕስቲክ እቀባዋለሁኝ። ያን ያህል ድምቅ ያለ ሊፕስቲክ አይደለም፣ ግን በቃ በትንሹም ቢሆን ለማማር ይጠቅመኛል ማለት ነው። ትንሽ እንዲያጎላልኝ የምወደው ቻፕስቲክ አለ፣ በመሀል አድርግበታለሁ። ሁለቱም ማት ናቸው፣ ያው ድርቅ የሚሉ ናቸው። በጣም ወዳቸዋለሁ ማለት ነው። አሁን እንግዲህ ፀጉሬን በደንብ ፍትት አድርጌ ደግሞ አስተካክለዋለሁ ማለት ነው። ሁሌ ማታ ላይ እንዳያስቸግረኝ ብዬ ሹሩባ አድርጌ ነው ማድረው። ነገር ግን እንደዚህ ፀጉራችሁ ከርል ካለው እንዳይበላሽባችሁ የምትፈልጉ ከሆነ ደግሞ ሌላ አሰራር አለ። ማታ ላይ እንደዛ አድርጋችሁ ጠዋት ስትፈቱት ከርሉ ሳይበላሽ የምታገኙበት ዘዴ አለ። እሱንም ማየት የምትፈልጉ ከሆነ ኮመንት ላይ ጻፉልኝ፣ አሳያቸዋለሁ እንዴት አድርጌ እንደማሳድረው። አሁን ግን ፀጉሬ ኦልሞስት ሳምንት አልፎታልና የመታጠቢያው ጊዜ ስለደረሰ ያን ያህል አልተጨነኩም። ነገር ግን ጠዋት ላይ ለማበጠር እንዳያስቸግረኝ በደንብ ጉንጉን አድርጌ አድራለሁኝ። ከዛ ፈትቼ በደንብ አድርጌ በእጄ እያፍታታሁኝ እንዲሁም ደግሞ ደረቅ ካለብኝ ፖሊሽ ትንሽዬ እየቀባሁኝ አፍታተዋለሁ ማለት ነው። ፀጉሬን እንደዚህ አድርጌ አስውበዋለሁ ማለት ነው።
እንግዲህ በቀላሉ ፊታችሁንም ጸጉራችሁንም ውበታችሁን በረፍት ቀናችሁ እንደዚህ አርጋችሁ መንከባከብ ትችላላችሁ። ያን ያህል ጊዜ አይፈጅም። በተለይ ደግሞ እናቶች ለሆናችሁ አይኖ በጣም ጊዜ ያጥራል። ከልጆች ጋር እንትን ማለት በጠዋት ተነስቶ ብዙ ነገር ይሰራልና በተቻለ መጠን ማታም ጠዋትም ባይሆን ፍሪ በመትሆኑበት ልጆቻችሁ በሚተኙበት ጊዜ ይሄንን እንድትጠቀሙ መክራችኋለሁ። በጣም ቆንጆ ነው ማለት ነው። እንግዲህ እንደዚህ አድርጌ ልብሴን ለዋውጫለሁ ማለት ነው። በደንብ ፊቴም ሞይስቸራይዝ ሆኖልኛል፣ ክሊን ሆኖልኛል። እንደዚህ አድርጌ ተንከባከብዋለሁ። እናንተም እንድትንከባከቡና እንድታዩት እንድትሞክሩት መክራችኋለሁ። አብራችሁኝ ስለነበራችሁ ለጊዜያችሁ አመሰግናለሁ። ስለምትሰጡኝ ኮመንት ስለሁሉም ነገር አመሰግናችኋለሁ። መልካም ቀን ይሁንላችሁ። ወዳችኋለሁ። ቻው።